ዋስተና የግል ድርጅቶች ሰራተኞች ማህበራዊ ዋስተና አስተዳደር ዋልታ ቴሌቪዥን ጋር በመተባበር ዋስተና ስሜ ሽዋሉል ተከተል ባላለሁ አንስተቲስት ነኝ ሶዶ ክርስቲያን ሆስፒታል ነው መሰራው አንስተቲስትና የአንስቴዚያ ስራ ክፍል ኃላፊ ነኝ ሰው ለመኖር መስራት አለበት ለመኖር መሰረታዊ የሚባሉ ነገሮችን ማሟላት አለበት እነዚህ መሰረታዊ ነገሮች ደግሞ ለማሟላት ገንዘብ ያስፈልጋል ገንዘብ እንዲኖር ደግሞ መስራት አለብ ስለዚህ የመጀመሪያው መሰረታዊ ነገር ሰው ሚሰራው ለዚህ ነው ከዛ ቀጥሎ ግን ሌሎችን መርዳት በዚህ ውስጥ አለ አንስቴዚያ ማለት ሰዎች እንደሚያስቡት የሆነ ቦታ ላይ የሆነች ትንሽ ነገር ሰጥቶ ማደንዘዝ ብሎ ነው ሰው የሚያስበውና እንደዛ አይነት ስራ አይደለም በጣም ከባድ ስራ በጣም እኔ በጣም የምወደውና ማከብረው ሙያ ነው ትልቅ ኃላፊነት ነው ሰዎች በቀዶክምና ውስጥ በሚያልፉበት ጊዜ ለታካሚውን ሙሉ ኃላፊነት ወስዶ ታካሚው በቀዶክምና በሚያደርግበት ሰዓት ላይ ህመም እንዳይሰማው ቀዶክምና የሚሰራው ሐኪም ስራው እንዲቀለው የሰው የታካሚውን ጡንቻ ማላላትን ጨምሮ ታካሚ ኢሞሽናሊ ስቴብል ሆኖ የመተፈሻ አካላቱ በአግባቡ እንዲሰሩ የልብ ምት ስርዓቱ በአግባቡ እንዲሄድ አጠቃላይ የታካሚውን ኃላፊነት መውሰድ ነው ታካሚዎች አንዴ ማደንዘዣ አንስቴዚያ መድኃኒት ከወሰዱ በኋላ ራሳቸውን መከላከል አይችሉም ዲፌንስለስ ነው የሚሆኑት ስለዚህ በዛ ሰዓት አንስተቲስቱ ስለ ታካሚው ሆኖ ነው እዛ የሚቀመጠውና እጅግ በጣም ከባድ ሙያ ነው ስትረስፉል ነው በተለይ አንዳንድ ታካሚዎች ስሙዝ የሆነ ሊሆን ይችላል እንደየታካሚው የመጣበት ችግር ሁኔታ በጣም ስትረስፉል የሚያደርጉ ታካሚዎች አሉ አንዳንዱ ደግሞ ስሙዝ የሚሆንበት ጊዜ አለና በጣም ትልቅ ኃላፊነት እጅግ በጣም ትልቅ ኃላፊነት ነው የኢትዮጵያ ጤና ሚኒስቴር ሃዛርድ ፕሮፌሽናል ሃዛርድ ብሎ ከሚከፍላቸው ሙያዎች ውስጥ አንዱ አንስቴዚያ ነው። ሃዛርድ ደግሞ በተለያየ ምክንያት ነው የሚመጣው። እንደነገርኩ ታካሚን የሰውን ያንድን ሰው ሙሉ ደህንነት ኃላፊነት መውሰድ በራሱ በጣም ትልቅ ኃላፊነት ነው ስትረስ አለው። ታካሚዎችን ስትሰራ ታካሚው ጋር ያለው የትኛውም አይነት ህመም በአጋጣሚ በመነካካት በደም ንክኪ ስለት ባለው ነገር ልክኪ አንተ ጋር የመምጣት እድል አለው። የአንስቴዚያ መድኃኒቶች በራሳቸው ደግሞ ጋዝ የሆኑ ኢንሄሌሽናል የሚባሉ ድራጎች አሉ። ኢንሄሌሽናል የሆኑ ድራጎች ከታካሚው በሚያገኘው መጠን ባይሆንም ባለሙያው ጋር የመምጣት እድል አላቸው። ቆመን ነው የምንሰራውና ቫሪኮስ ቬን ሌሎችንም ጨምሮ ሃዛርድ ያለው ሙያ ነው። ኦክሲጅን እንጠቀማለን ለታካሚዎቻችን ሙሉ ማደንዘዣ በመንሰጥበት ጊዜ ታካሚው የመተንፈሱን ኃላፊነት ነው የሚወስደውና ባለሙያ ኦክሲጅን የማዘዋወሩን ስርዓት በማሽን ነው እናስገደውና ኦክሲጅን ደግሞ ፍሌመብል ተቀጣጣይነት ያለው ጋዝ ነው። ካርቦን ዳይኦክሳይድ ቀዶክምና ክፍል ውስጥ እንጠቀማለን ለሌላ ቀዶ ህክምና ላፓራስኮፒክ ሰርጀሪ በሚኖርበት ጊዜ። ስለዚህ እነዚህ ሁሉ ተቀጣጣይነት ያላቸው ጋዞች ቢቀጣጠሉ ያም ሃዛርድ ሆኖ አለ። ስለዚህ አደጋ ካላቸው ሙያዎች ውስጥ አንዱ አንስቴዚያ ነው።
ሰው ከሌሎች እግዚአብሔር ከፈጠራቸው ፍጥረቶች ደሞ ለየት ብሎ የሚሰራ የሚያስብ ሆኖ ሲፈጠር በራሱ የተወሰኑ ነገሮችን ለነገ ብሎ ከሚያስባቸው ነገሮች ውስጥ ያው እንደ ዋስትና መንግስትም ያመቻቻቸው ነገሮች ይጠቅማሉ ብዬ አምናለሁ። በዚህ ምድር ላይ ስንኖር ሁሌም አደጋዎች አሉ። እዚህ ደግሞ ስራ ላይ በተለያየ ምክንያት ሰዎች ተጎድተው ሲመጡ እናያለን። ስለዚህ እኔም ሰው ነኝና ሌሎች ላይ የሚሆነው ነገር እኔ ላይ ሊከሰት የሚችልበት አጋጣሚ ሊኖር ይችላል። ከምንበላው ከምንጠጣው ምግብ አንስቶ አንዳንዱ ምግብ ትንድ ብሎት በድንገት ህይወቱ ያልፋል። አንዳንዱ በተቀመጠበት የልብ ሀርት አታክ ምናምን ያጋጥመዋል። ድንገት ሰላም ዛሬ አይተው ነገ አይኖርም። ከቤት ወደ ስራ በመትመጣበት ጊዜ የውጣ በሚያጋጥመው መኪና አደጋ በጣም ምርታማ የሆነ ሰው ለብዙዎች የሚሰርፉ ሰዎች ከሰው እጅ ጠባቂ የሚሆኑበት አጋጣሚዎች አሉና አደጋ መችና እንዴት ይከሰታል ሚለውን ነው እንጂ ማናቀው አደጋ በማንኛውም ሰዓት ይከሰት የሚችል ነገር ነው። መጀመሪያ እዚህ መስሪያ ቤት እየሰራው ነበር። በዛ ጊዜ ደራጎት ሰራተኛ ነበርኩኝና ለትምህርት እጄ ስመለስ ጡረታ ሁሉም ሰራተኛ ጡረታ ሰራተኛ እንደሚሆን አዋጅ ለውጥ ነበርና በ2005 ስመጣት መጥቼ ስራ ሲጀምር እንደገና ጡረታ ላይ ነው የገባሁት። ስገባ ፎርም ነበር፣ ያንን ፎርም ሞላሁኝ። ከዛ ስራ ጀመርኩኝ። ከኔ ደሞ 7% ከድርጅቱ 11% ይቆረጣል። ተላከ ያ የተሞላው ፎርምና ከጡረታ መስሪያ ቤት መታወቂያ ተሰጠን። ስሙዝ ነበር፣ ምንም እንትን ድሌ አልነበረም። እንደ መስሪያ ቤት እንደ ኦርጋናይዜሽን የኛ መስሪያ ቤት በጣም ጥሩ መስሪያ ቤት ነው እና አሁን በቅርብ ጊዜ እንኳን ጡረታ ላይ ያልነበሩ ሰራተኞች ወደ ጡረታ እንዲካተቱ ተደርጓል። ሰራተኛው ከዛ በፊት ደግሞ ከሰራተኛው በራሱም ከደራጎት ሰራተኝነት ወደ ጡረታ ማመልከቻ እያስገባ የሚሄደውን ሰው ወደዛ ሽፍት ያደርጉ ነበረ። ግን ዞሮ ዞሮ ተጠቃሚው ሰራተኛው ነው። ይህን መዋጮ መስሪያ ቤት 11% ራሱ 7% አውጥቶ ፋይናሊ ጡረታ እድሜውም ሲደርስ ሲሆን ሌላም አጋጣሚዎች ተፈጥሮ ሲጠቀም መስሪያ ቤቱ ሼር ያደረገው ገንዘብ ለሰራተኛው ነው የሚከፈለው። ና ሰው እድሜው እየጨመረ ሲሄድ ምርታማነቱ እየቀነሰ ነው የሚሄደው። ግልጽ ነው ይሄ። ስለዚህ ለምርታማነት ይሄ በሚቀንስበት ጊዜ ላይ የምጠቀመው የራሴ ገንዘብ ነው። ስለዚህ ሰው ይህን ለመክፈል ወደኋላ ማለት ያለበት አይመስለኝም። የራሱን ነገ ለራሱ ለሚያስቀምጠው ገንዘብ ቀንሶ መናገር የለበትም። የፕራይቬት ኦርጋናይዜሽንም ቢሆን የኤንጂኦም ቢሆን ባለ ሀብት ሆናችሁ እድሉን እግዚአብሔር ሰጥቷችሁ በስራችሁ ሰዎች ማስተዳደር የቻላችሁ ሰዎች ዛሬ ላይ እናንተ ጋር የሚሰሩ ሰዎች በጉልበታቸውና በእውቀታቸው ለራሳቸው ደሞዝ አግኝተው እናንተን ደግሞ ትርፋማ እያደረጓችሁ ስለሆነ ምናልባት በአጋጣሚ አደጋም ቢደርስባቸው በጤንነት ኖሮም ደግሞ እድሜያቸው ሲገፋ ምርታማነታቸው በሚቀንስበት ጊዜ ላይ ከቤተሰብ የሚጠብቁ ከልጆቻቸው የሚጠብቁ ከጎረቤት የሚጠብቁ እንዳይሆኑ እባካችሁ የምትከፍሏቸውን ደሞዝ መጠን ሳትቀንሱ የጡረታ መዋጮ በአግባቡ ክፈሉላቸው። እነሱም የራሳቸውን ድርሻ እንዲከፍሉ የግንዛቤ ማስጨበጫ የመረጃ መለዋወጥ አድርጉላቸው።